መቼ በእንደዚህ አይነት መታመን አልለመድኳት። ልጄ እንደ ዳነች ቆጥሬዋለሁ። ልጄ እንደ ቆመች ቆጥሬዋለሁ። ህዝቡ ስለተነሳ፣ ህዝቡ ስለአነባ ሰላም ለእናንተ ይሁን። የኤልሮኤም ፕሮግራም ጀምረናል። የተወደዳችሁ ተመልካቾቻችን በያላችሁበት በመሆን ፕሮግራማችንን እየተከታተላችሁ እርዳታ መታገዝ ለሚያስፈልጋቸው ሁሉ ፈጥናችሁ ስለምትደርሱ ጌታ ኢየሱስ ዋጋችሁን ይክፈልላለሁ። በቅርቡም እህታችን ቃል ኪዳን ለ13 ዓመት ያህል በህመም ላይ መሆኗን ገልጸን ባቀረብንበት ወቅት ከጠየቅነው በላይ ለሕክምና የሚያስፈልገውን ገንዘብ ስላስገባችሁ እግዚአብሔር ዋጋችሁን ይክፈል በማለት ቤተሰቡ ወደ ሕክምና ከመሄዱ በፊት እግዚአብሔርንና ህዝቡን ማመስገን ይፈልጋሉና ይህንን ፕሮግራም እንድትከታተሉ ስጋብዝ ሕክምናዋን ጨርሳ እስክትመጣ በጸሎት እንድታግዟት በጌታ ፍቅር ጠይቃለሁ። መልካም ቆይታ። ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይሄ ኤልሮኢ ፕሮግራማችን ነው። እንግዲህ በዚህ 2-3 ሳምንት ውስጥ እህታችን ቃልን ወደናንተ ባቀረብንበት ወቅት በጣም በርካታ ስልኮች፣ በርካታ መነጋገሮች ውስጥ የነበርንበት ሳምንት ነው። ለቃልዬ ያልጸለየ ሰው የለም፣ ለቃልዬ ያልተቆረሰ ሰው የለም። የዚህን ቤተሰብ ብቻውን የተሸከመውን ሸክም እናንተ ማብራችሁ ተሸክማችሁ በእውነት በተለየ ፍቅርና በክርስቶስ ፍቅር የተገለጣችሁ በጣም በርካቶች ናችሁ። እግዚአብሔር ዘመናችሁን ይባርክ። ሁልጊዜ እንደምለው ላለው ዘር ማንዘራችሁን ከክፉ ይጠብቅ። በእያላችሁበት ሆናችሁ ለዚህ ቤተሰብ በእውነት ለጌታ ተርቤ አብርታችሁኛል፣ ተጠምቼ አጠጥታችሁኛል እንዳለ ጌታ ለጌታ ለራሱ አርጋችኋልና ጌታ ዋጋችሁን ይክፈል ማለት ፈልጋለሁ። የደረስንባትን ሌላ ጊዜ እንደማረገው ላሳውቃችሁ ነው። እንግዲህ ዛሬ በድጋሚ የቃልዬ ቤተሰብ ጋር የመጣሁት መጀመሪያ እስቲ እነሱ የተሰማቸውን ነገር እንዲነግሩ ይፈልጋለሁ። ማሚ ካንቺ ልጀምር። ክብር ለእግዚአብሔር ይሁን፣ አሜን። በጣም እንጃ ካይምሮዬ በላይ ነው። በቃ ምንም በካይምሮ በላይ ነው። የህዝቡ ፍቅር ትልቅ መጽናናት፣ ከመጽናናት ታላቅ እንጃ መግለጽ ያቅተኛል። ኢየሱስ ጌታ ነው። ይህን ያደረገ እግዚአብሔር ነው። በቅን ልቦች ላይ አድሮ በቅን ልቦች ላይ አልፎ ለእኛ ትልቅ ስራ ሰራልን። ክብር ለኢየሱስ ይሁን። ክብር በሰማይ በምድር ለእርሱ ይሁን። በረከትና ጥቅም ለዚህ ቤት ለዚች ብላቴና እግዚአብሔር ይባርካቸው። እጃቸው ስለዘረጉ እግዚአብሔር ይባርካቸው። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ጌታችንን ያየንበት ሳምንት ነው። ከዘመናችን ሁሉ በዚህ ሳምንት ውስጥ የቅዱሳን ፍቅር፣ የቅዱሳን እይታ፣ የቅዱሳን ጸሎት፣ የቅዱሳን መነሳት ያየንበት ዘመን ነው፣ ያየንበት ሳምንት ነው እና ክብር ለእግዚአብሔር ብቻ ይሁን። ጥቅምና በረከት ለታዘዘው ሕዝብ፣ ጥቅምና በረከት በዚህ ጎዳና እጁ ለተዘረጋ በጸሎት በእጁ በለቅሶ ለተዘረጋ ሕዝብ እግዚአብሔር በረከቱን ያብዛ። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። እግዚአብሔር ይባርከው ህዝቡ። አሜን። ይሄ ነው ምንሆን ይበቃ። አሜን። እግዚአብሔር ይመስገን። አሜን። እግዚአብሔር ይመስገን። ጌታ ይባረክ። ጋሽስ እግዚአብሔር ያያል። እግዚአብሔር ያያል። እኛ አፈትቦች ነን። እንዲህ የወጣ ነገር የለንም፣ ግን እግዚአብሔር ሲነሳ የማይነሳ ነገር የለም። ልክ ነው። እግዚአብሔር ሲያዝ የማይታዘዝ የለም። እግዚአብሔር እናንተን ሲያስነሳ፣ እናንተን ሲያቆም እግዚአብሔር በዓላማ ነው።
ስለዚህ ከሁሉ በፊት ይሄን ያደረገ ይሄን የሰራ እግዚአብሔር አምላካችን እጅግ አርከን እናመሰግናለን። አሜን። የሥራው ባለቤት እሱ ስለሆነ አሜን። በአላማ ስለሚሰራ በእቅድ ስለሚሰራ ሐሳቡን በራሱ ጊዜ ስለሚፈጽም አሁን ይሄ ስለሆነ እግዚአብሔር አምላካችን እናመሰግናለን። አሜን። ምክንያቱም ሰውን የሚያስነሳ እግዚአብሔር ነው። እናንተን እግዚአብሔር ስለሰነሳ እግዚአብሔር አምላካችን እጅግ አርከን እናመሰግናለን። አሜን። ከዛ በተረፈ ማለት የምችለው ነገር ቢኖር አለማትን ማለት ይቻላል። በውጭም በውስጥም እግዚአብሔር ህዝቡን አስነሳ። እግዚአብሔር የህዝቡን ልብ ቀሰቀሰ። እግዚአብሔር ሲቀሰቀስ የማይቀሰቀስ የለም። እግዚአብሔር ሲያዝ የማይታዘዝ የለምና እግዚአብሔር ህዝቡን አዘዘ። በሩቅም በቅርብም ያለውን ህዝብ እግዚአብሔር አዘዘ። ትእዛዝ ከሱ ዘንድ ስለወጣ ይሄ ባጭር ጊዜ ውስጥ ያልጠበቅነው ያላሰብነው ነገር ሆነ። እግዚአብሔር አምላካችን ስሙ የተባረከ ይሁን። አሜን። ስለዚህ ይሄን ያደረገ ህዝብ በውስጥም በውጭም ያለ ሴትም ወንድም እግዚአብሔር አብዝቶ ይባርካቸው። አሜን። እግዚአብሔር አብዝቶ ይባርካቸው። አሜን። ለነሱ እግዚአብሔር መቼም በየቤቱ ጥያቄ አለ፣ በየቤቱ ቆቅልሽ አለ። ከነ ቆቅልሻቸው ከነ ጥያቄያቸው ሆነው ለኛ አነቡ፣ ለኛ ኪሳቸውን እጃቸውን ዘረጉ፣ ተቆረሱ። ለነሱ እግዚአብሔርን በሚፈልጉበት እግዚአብሔርን በሚጠይቁበት አቅጣጫ እግዚአብሔር ለነሱም ይድረስ። አሜን። እግዚአብሔር ለነሱንም ጥያቄ ይመልስ። አሜን። እግዚአብሔር ለነሱንም እንቆቅልሽ ይፍታ። አሜን። እግዚአብሔር አብዝቶ ይባርካቸው። አሜን። በሰማይ በምድርም እግዚአብሔር ይሄን ህዝብ ይባርክ። አሜን። ጌታ የተመሰገነ ይሁን። አሜን። ምን እንላለን? አሜን። ቋንቋ የለንም። እግዚአብሔር ላደረገው ነገር ቋንቋ የለንም። የአምላካችን የእግዚአብሔር ስም የተባረከ ይሁን። አሜን። ክብሩ ለርሱ ይሁን። አሜን። ደግሞ እስካሁን በእንባም በጸሎትም በመቆረስም እግዚአብሔር በልባቸው እንዳስቀመጠ አደረጉ። ጌታ ይባርካቸው። አሜን። አሁን ደግሞ በሁሉ አቅጣጫ መከናወን እንዲሆንልን በጸሎት እንዲረዱን አሁን በጸሎት ከጎናችን አሁንም እንዲቆሙ አሁንም አደራችንን እናስተላልፋለን። አሜን። ጌታ ስም ይባረክ። አሜን። አሜን። እግዚአብሔር መልካም ነው። አሜን። እንግዲህ አሁን በዚህ በእነዚህ ሰዓታት ውስጥ እግዚአብሔር የሰጠን ሰዎች በተለያየ ሁኔታ በጸሎታቸው በገንዘባቸው ፌስቡክ ላይ ሼር በማድረግ በመጫን ሌላው ሰው እንዲያዩ በማድረግ አንዱ ለአንዱ በመደወል ብዙ ነገሮችን ያደረጉ እንግዲህ ተቆረሱ ሰዎች አሉ። የቤተሰቡን በረከት ተቀብላችኋል። ይሄ በረከት ደግሞ እንደሚያገኛችሁ ተስፋ እናረጋለን። እግዚአብሔር ሁሉን የሚችል አምላክ ስለሆነ ማለት ነው። እንግዲህ በእነዚህ በሶስት ሳምንታት ውስጥ በዚህ በሁለት በሶስት ሳምንታት ውስጥ ሰው ብድግ ብሎ ሲነሳ በጣም ላመሰግን ፈልጋለሁ። ምክንያቱም የተለያዩ አይነት ሰዎች ናቸው ወደ ስልክ የሚደውሉት። አንዳንዶቹ መናገር አይችሉም፣ ያለቅሳሉ። ሁልጊዜም እንዲህ አይነት ሰዎች አሉ፣ እንዲህ አይነት ልብ ያላቸው ሰዎች። ልክ የሆነ ሰው ተቸግሮ ታሞ ሲያዩ በቃ በእንባ መናገር የሚያቅታቸው መልሼ እደውላለሁ ብለው ስልክ የሚዘጉ ሰዎች አሉና ይሄ የክርስቶስ ልብ ነው። በተለያየ ሀገራት ላይ ያሉ እኛ በቃ ከሀገራችን ወጥተን ለቀንና ለሌት ስንሰራ እንውላለን፣ ጌታን ሳናገለግል በቃ ዘመናችን ሊበላ ነው፣ ዘመናችን ሊያልቅ ነው እንል ነበረ። ስለዚህ እግዚአብሔር ይህንን ደግሞ እርሻ ከሰጠን አብረን ቆመን እናገለግላለን ብለው ለብዙ ዓመት ደግሞ ከዚህ አገልግሎት ጋር የቆሙ ሰዎች አሉ። ጌታ ኢየሱስ ዋጋችሁን ይክፈልላለሁ። በድጋሚ የዚህ ቤተሰብ በረከት ያገኛችሁ እግዚአብሔር ይባርካችሁ። አሁንም የምንለው ነገር ምንድን ነው? እንግዲህ አሁን በዚህ ሁሉ ነገር ደግሞ ጥሩ እየሆነ ነው፣ እግዚአብሔር ይመስገን። ቃልየን ሆስፒታል ወስደናት ነበረ። ከመሄዷ በፊት በዚህ ባለ ሆስፒታል ትሪት እንድትደረግ ምግብ እንድታገኝ፣ ከዛ በኋላ ትንሽ አቅም አግኝታ ወደ ውጭ ሄዳ እንድትታከም ላለው ጉዞ በወሰድናት ጊዜ እስቲ ጋሼ ምንድን ነው ያለው ሐኪሙ ምግብ ይሰጣት ስንል? በጣም የሚያስደንቅ ነገር ነው የእግዚአብሔር ስራ። እኛ ያው በአይናችን ከምናየው ነገር ተነስተን እስኪ መንገድ በምትሄድበት ጊዜ መንገድ ላይ እንዳትደክምብን፣ አብሯት የሚሄዱ ሰዎች እንዳትደክምባቸው፣ ትንሽ በምግብ ሰውነቷ ቢያገግም ብለን ሆስፒታል ወስደናት ነበር። እዛ አስፈላጊውን ምርመራ አደረጉላት፣ የደም ምርመራ አደረጉላት። ያው አስፈላጊውን ምርመራ ያው በሙያቸው ምርመራ አደረጉላት። መጨረሻ ላይ ውጤቱ
እኛ እንደተጠበቀው አይደለም ያው እኛ ያሰብነው ምንድነው ቢያንስ ላንድ ለሶስት ለአራት ቀን ላንድ ሳምንት ቢሆን ምግብ የምትወስድበት መንገድ በጎኗ ላይ ተቀደም ቢሆን በትዩ ምግብ እንድትወስድና ሰውነቷ እንድትጠግን ነበር። አዎ የምርመራው ውጤት ግን ምንድነው ያለው ሐኪሙ ሁለት እና ሶስት ቀን እንኳን ያልበላ ሰው የሚታይበት ምልክት አለ። እሷ ላይ ግን እነዛ ምልክቶች የሉም። አዎ በፍጹም የጤነኛ ሰው ወይም ደግሞ ምግብ እንደሚበላ ሰው ነው ያላት ፖስት ያለው ንጥረ ነገር። አዎ ስለዚህ አሁን የታሰበው ነገር ብናደርግ ሌላ ተጨማሪ ፔን ነው ምን ጨምርባት። ቁስሉም ቶሎ ላይሽር ይችላል። ማደንዘጃውም በሚለቅበት ጊዜ ህመሙ ከፍተኛ ነው የሚሆነው። አዎ ስለዚህ ለሌላ ስቅስቃይ ከመንዳርጋት የጀመራችሁትን ነገር አፋጥኑት። እግዚአብሔር በወደደው መንገድ ያገኛት ይችላል ብሎ ነው ዶክተር አጽናንቶ ጸልዩ ይዱ ብሎ ተመለሰች ኮንስታል ማለት ነው። አዎ ስለዚህ አሁን እንዴት ነው ወረቀቱ መጥቷል የውጪው ሰው ይጠብቃል እንዴት ነው ያለንም ጋር ፌስቡክ ላይም ኢሜልም ስለሚያረጉ በዚሁ ምላሻቸውን እንዲያገኙ የተደረሰበትን ደረጃ። አዎ አሁን ትላንትና የሆስፒታሉ የኢሚቴሽን ፔፐር የሚባለው ነገር መጥቶ አሁን ለሚሄዱት ለአስተማሚውም ሆነ ለነርሱ ለሷም ፓስፖርት ለማውጣት በዝግጅት ላይ ነው ያለነው። አዎ አዎ የነሱ እንዳለቀ ያው ወረቀቱም ስላለ የመጣው የኢንቪቴሽን ፔፐር ስላለ ፓስፖርቱም ይቆይበት ሁኔታ ይኖራል። ፓስፖርቱ ማውጣት ይቻላል። አዎ ቶሎ ተጨርሶ አትሊስት አንደኛው አስተባባሪ እህቷ አሁን አብራም ትይር ነበርሽ መታወቂያ አልነበራትም በሱ አማካኝነት የሷ መታወቂያ ዛሬ አውጥተናል። አዎ ስለዚህ ፓስፖርቱም ወረቀቱ ሲታይ ወዲያውኑ የሚቀጥል ይሆናል ማለት ነው። እግዚአብሔር ይመስገን። ስለዚህ ተወደዳችሁ ተመልካቾቻችን እንግዲህ ጉዟቸው በቅርብ ነው የሚሆነው። ፓስፖርቱ የህክምና የተጠራችበት ወረቀት ከደረሰ ወዲያውኑ የሚያልቅ ነገር ስለሆነ እንደ እግዚአብሔር ፍቃድ በዚህ ሳምንት እናው በዚህ 10 ቀን ውስጥ ይሄዳሉ ብለን ተስፋ እናረጋለን። የጌታ ፍቃድ ይሁን። እግዚአብሔር መልካም አምላክ ነው። እንግዲህ በዚህ ሁኔታ በደስታ እንግዲህ ፊት ለፊታችሁ ቀርበዋል። ደግሞ የበለጠ በደስታ እንድንቀርብ ቃል ይሄድና በሰላም እንድትመለስ የእግዚአብሔር እጅ ከሷ ጋር እንዲሆን እግዚአብሔር ካለው ውጪ የሚሆን ነገር በመድር ላይ ስለሌለ እግዚአብሔር አሁንም ይሄንን አይቶ ጅማሬውን አይቶ የህዝቡን ልብ አይቶ ጸሎት ሰምቶ ደግሞ በዛ ቦታ ላይ ህክምናዋን በጥሩ ሁኔታ አጠናቃ እንድትመለስ የሁላችሁም ጸሎት ያስፈልጋታልና እባካችሁ በጌታ ፍቅር በየቀኑ በተንበረከካችሁ ቁጥር በወጣችሁ በገባችሁ ቁጥር የእናንተ ጸሎት ኃይል ስላለው በእግዚአብሔር ዘንድ ተሰሚነት ስላለው እግዚአብሔር ጸሎትን ሰምቶ የሚመልስ አምላክ ስለሆነ በጸሎት ደግሞ ይሄን ቤተሰብ እንድታግዙ በጌታ ፍቅር እንጠይቃለን። አሜን። እንግዲህ ሁሉ ጊዜ እንደማረገው በዚህ አገልግሎት ላይ በጣም የተወደዱ እግዚአብሔር ሰዎች አሉ። በተለያየ ቦታ ላይ ሀብትሽ የጌታ ባሪያ እግዚአብሔር ይባርክ። ሁሉ ጊዜ አንደኛ ቆመ የተቸገሩትን ያዘኑትን ለማጽናናት እግዚአብሔር ምክንያት አርጓል። ለሊትና ቀን ፖስት ያረጋል። በተለያየ ሁኔታ ሰዎችን ይቀሰቅሳል። ለተቸገሩ ሰዎች የተሸከመው ሸክም አለና ጌታ ዘመንን እድሜን ይባርከው። ጌታ ኢየሱስ ይባርክ ማለት ፈልጋለሁ። እንደዚሁም ደግሞ ወንድማችን ተክሉ በካናዳ ነው የሚኖረው። ተክሉዬ እግዚአብሔር ዘመንን ይባርከው። አንተም እንደዚሁ የተለያየ ሰዎች ተነስተው እንዲደርሱ ሰዎች እንዲታገዙ የተቸገሩ ሰዎች እንዲደረስላቸው በእውነት እግዚአብሔር ስለሰጠ ልብ ያመሰገንኩ ጌታ ኢየሱስ ዘመንን ይባርከው ማለት ፈልጋለሁ። ተክሉዬ ተባረክ። ወንድማችን አባይነህ በጣም የተወደደ ወንድም ነው። በፌስቡክ ላይ በተለያየ ሁኔታ መልእክቶቹን ያስተላልፈ ለሰዎች እንዲደረስ ለቃልዬ ብቻ ሳይሆን ለሁሉ የቆመ ሰው ነው። ጌታ ይባርከው። አክሊሉ እግዚአብሔር ዘመንን ይባርከው። አንተም በጣም የተወደድክ እኛንም ያነሳሳ እኛንም ያበረታታ ሌሎችንም ደግሞ እንዲነሳሱ ምታረግ ወንድም ነህ። ጌታ ይባርክ። ሚሚሻ በጣም የተወደደች እህት ናት። እግዚአብሔር ዘመንሽን ይባርክ። ሚሚዬ ለብዙዎች እናት ስለሆንሽ ባለሽበት ቦታ ሆነሽ ብዙዎችን ስለምታገለግዪ እግዚአብሔር ዘመንሽን እድሜሽን ልጆችሽን ህይወትሽን ይባርክ። ሁሌ እንደምልሽልሻለሁ ወድሻለሁ ታቂያለሽ። ለሚሚዬ ምስጋናዬን በዚሁ አቀርባለሁ። ከጌታ ቀጥሎ እግዚአብሔር ይባርካችሁ። መቼም ክፉም እግዚአብሔርም በሰው ነው የሚሰራውና ካልታዘዝን አይሆንም። ራሳችሁን ጊዜያችሁን ስለሰጣችሁ ነው ይሄ ሁሉ የሆነውና ጌታ ኢየሱስ ይባርካችሁ ማለት ወዳለሁ። አሁን ሁላችሁንም ጠቅሼ አልችልም፣ ጥቂት ያወኳችሁን ነው ማደርገው እንጂ ብዙ ሰዎች በተለያየ ቦታ ላይ ሆናችሁ በእንደዚህ አይነት ነገር እግዚአብሔርን የምታገለግሉ አላችሁ። በርቱ፣ ቀጥሉ። ተያይዘን እግዚአብሔርን መንግስት እንሰራለን ማለት ፈልጋለሁኝ። የኢቫንጀሊካል ቴሌቪዥንን ደግሞ ማመስገን ፈልጋለሁ። ኢቫንጀሊካል ቴሌቪዥንን ባለራእይና መስራች ዶክተር ገመችስ እግዚአብሔር ይባርክ።
ለብዙ ሰዎች መدرس ምክንያት ደግሞ በተለያየ ሁኔታ እግዚአብሔር እየተጠቀመብስ ስለሆነ ጌታ ይባርክ ማለት ፈልጋለሁ። መሲ መሳይ በጣም አመሰግናለሁ። እንደዚህ ተቸገሩ ሰዎች በሚዲያ ላይ በሚመጡበት ሰዓት በተለያየ ሁኔታ ፕሮግራሙ ሲቋረጥ ያየር ሰዓት እየሰጠ እንዲታገዙ እንዲረዱ በጣም ልቡን ሰጥቶ የሚሰራ ሰው ስለሆነ መሲ ጌታ ኢየሱስ ይባርክ ጓደኛዬ ምነ ተባረክ ማለት ፈልጋለሁ። እንደዚሁም ደግሞ ወንድማችን አቤኒዘር እድሜ ቀጥሎለት ትላንትና በእናንተ ፊት ሆኖ በጣም በትችግር በሐዘን በህመም በስቃይ በነበረበት ሰዓት ላይ እንደገና እሱ ደግሞ እግዚአብሔር ማገልገል እንዳለበት እንነጋገር ነበር። አልመሰለውም በሰዓቱ ግን እግዚአብሔር ያው ድሜ ቀጥሎለት ዛሬ ደግሞ የቃልዬን ነገር በጣም እየተሯሯጠ እየተጻጻፈ ያወራ ለጉዟ በጣም ትልቅ አስተዋጽኦ ያደረገ ነውና አቤኒዘር እግዚአብሔር ይባርክ። እንኳን እግዚአብሔር ድሜ ቀጠለልህ ማለት ወዳለው። በተጨማሪ ማአዚ የቃልዬ ጓደኛና ታብረውን ያደጉት ብዙ እየደወለች በመሃል እኔ ቃልዬን ካሳከምኳት በኋላ ነገሮችን ማስኬድ አልቻልኩም። አንድ አንድ ነገሮች ገጥሞኝ ስለነበረ ያው ሰፋ ያለ ጊዜ ቆይተናል። ግን እሷም በመሃል እየደወለች በጣም ብዙ ሰዓት ያው መጨቅጨቅ ባሉት ጨቀጭቀኝ ነበር። መምጣት አለብሽ ቃልዬ መዳን አለባት ተለይ ነበር። እግዚአብሔር ዘመኗን ይባርክ። እንዲህ አይነት ጓደኞች ያብዛልን ማለት ፈልጋለሁ። ጌታ ይባርካት። እንዲሁም ደግሞ እንዳልክ ጌታ ይባርከው በጣም እሱም እግዚአብሔር ይባርከው። እንግዲህ ቃልዬን ነገር መጀመሪያ አይቶ የነገረኝ እሱ ነው። ይደውል ነበር እሱም እግዚአብሔር ዘመንን እድሜህን ልጆችን ዘርማን ዘርህን ይጠብቅ ማለት ፈልጋለሁ። እንግዲህ ሁላችሁንም ጠርቼ አልችልም፣ ግን ብዙ ሰዎች አላችሁ በአለማት ላይ ያላችሁትን ሁላችሁንም ጌታ ኢየሱስ ይባርካችሁ ብያለሁ። በተጨማሪ በጣም ደግሞ ደስ ያለኝና ይገረመኝ እንዳልኳችሁ በተለያየ እምነት ውስጥ ያሉ ሰዎች የእስልምና እምነት ተከታይ የኦርቶዶክስ እምነት ተከታይ ማንንም ሰው ልቡ ያልተነካ የለም። ጌታ ኢየሱስ ይባርካችሁ፣ ዘመናችሁን ይባርክ ማለት እንፈልጋለን። እንግዲህ እንዳልኩት ሁላችሁንም አመስግኜ አልጨርስም፣ ግን ደግሞ በመረጃ ሁሉ ጊዜ እንሰጣለን የገባውን የደረሰውን። አንዳንድ ሰዎች ደውላችሁ እኛ አሁንም ማረግ እንፈልጋለን ምናምን ብላችሁ ግብ ግብ የምትፈጥሩ ሰዎች አላችሁ አውቃለሁ። ግን ሁለተኛ የታመመ ሰው ደግሞ ስናመጣ የምትቸገሩ ማገዝ ላይ ወደ ኋላ የምትሉ ሰዎች አላችሁ። ይሄ አገልግሎት ብዙ ጊዜ እናገራለሁ። ከዚህ በፊት የተማርንበት ትምህርት አለ፣ የሄድንበት አካሄድ አለ። ይሄ አገልግሎት ለታመሙ ሰዎች መድረስ በተቸገሩበት አቅጣጫ መቆም ተነስተው እንዲቆሙ ማድረግ ነው ራዩ። ግን አንድ ሰው የሚገባውን ያህል ካገኘ በኋላ ወደ ቀጣዮቹ ሺፍት ማድረግ አለብን። ይሄን ደግሞ ሁሉ ጊዜ በሚዲያ እናገራለሁ። አሁንም እግዚአብሔር ይባርካችሁ፣ ከጠበቅነው በላይ አድርጋችኋል። ይሄንን ነገር ስንናገር ወደ ቀጣዮቹ መድረስ አለብን። ተቸግራችሁ ምትልኩ አላችሁ፣ ተጨንቃችሁ ከተርፋችሁ ምትልኩ እንዳላችሁ እናቃለን። ያው ኢትዮጵያ ውስጥ ደግሞ ብዙ በሽተኛል፣ ብዙ ችግረኛል፣ ብዙ ቤቱም ያለቅሰዋል። ስለዚህ ለሁሉም መድረስ አለብን። ቀጣይ ለምናቀርባቸው ሰዎች ደግሞ ወደዛ ሺፍት እንድታረጉ እንጠይቃለን። በመሃል ያነሰንና የቸገርንበት ነገር ካለ መልሰን እናሳውቃቸዋለን። ለዛም ደግሞ እንደምትተባበሩ እርግጠኛ ነን። ከዚህ በፊት ስላየን ማለት ነው። አካሄዳችን በዚህ መልኩ ነው። አሁንም ጌታ ይመስገን ለቃልዬ ከጠበቅነው በላይ ሆኗል። በአሜሪካን ሀገር ወደ 40,000 ዶላር አካባቢ ገብቷል። እዚህ ኢትዮጵያ ደግሞ ግማሽ ሚሊዮን ብር ገብቷል። ስለዚህ በዚህ ባለው ህክምናውን ታረጋለች። ተጨማሪ ብር ካለ እንደገና ቤተሰቡን ደግሞ ወደናንተ እናቀርብና እግዚአብሔር ደግሞ በእናንተ አልፎ ይሰራል። ድጋሚ ቀጣዩን ደግሞ ህክምና እናስገዳለን ማለት ነው። አሁን ግን ለሆነው ነገር እግዚአብሔር ዋጋችሁን ይክፈል ማለት ይፈልጋል። በተጨማሪ በጣም ደስ ያለኝ ብዙዎቹን መጥቀስ ይቻላል፣ ግን አሁን ለጊዜው ዛሬ ያስኩት ሳምሶን ይግዛውና ሊዲያ ኃይሉ ባልና ሚስት ናቸው። ከአሜሪካን ሀገር ለልጃቸው ልደት ያሰቡትን በፍጹም ለቃልዬ ይሁን ልደት ይቅርብን ብላችሁ አስገብታችሁ ጌታ ዋጋችሁን ይክፈል። አሜን። እግዚአብሔር ራሱ ይክፈላችሁ፣ ፍሬያችሁን ለማየት ያብቃችሁ ማለት ፈልጋለሁ። Thank you.
ስለዚህ ጌታ ይባርክሽ። ከቃልዬ ጋር እጅም አመት ጓደኛሞች እንደሆናችሁ አውቃለሁ። ብዙ ጊዜ እየደወልሽም ደግሞ በጣም በቅራ መቅረብ አለባት እያልሽ ጠይቅኝ ነበርሽ። አንቺ ነሽ እንግዲህ አሁን ወደ ህክምና ትሄዳለች። አንቺም የህክምና ባለሙያ ነሽ። በአንዳንድ ነገርም ትረጃት እንደነበረ ጋሼም ሲያወሩ ሰምቻለሁኝ። እና ጌታ ይባርክሽ እንዳንቺ አይነት ጓደኛ ያብዛልን። እንደው ከመሄዷ በፊት ግን መቼስ መጀመሪያ ይሄ እንዲሆን ነበር አይደለም የምትፈልጊው? አዎ። መቼም የሄዳችሁበትም እርምጃ ይኖራል ብዬ አስባለሁ። እስከ ዛሬ እንደው ምን አርጋችሁ ታውቃላችሁ? ትንገሪ መጀመሪያ። እኔ አሁን ልክ እንደ ዳንሽ ነው የሚሰማኝ። እውነቴን ነው የምልሽ። ይሄ ለምዶን ታውቂያለሽ። ብዙ የሞከርናቸው ሙከራዎች ነበር። ሁሌ ፌል ያደርጋል። አልነግርሽም አሁን ይሄ ነው እላለሁ። እና ሁሌ ባቢና እናና የሚሉት በቃ እግዚአብሔር ፍቃድ አይደለም፣ እግዚአብሔርን ነው የምንጠብቀው። እኛ ሁሌ እግዚአብሔርን ስለመጠበቅ ከነሱ በላይ ሊያስተምር የሚችል ሰው የለም። ሁሌ እግዚአብሔርን ስለመጠበቅ ሁሌ በቃ ይሄ እግዚአብሔር ፍቃድ አይደለም፣ በቃ በእግዚአብሔር ፊት ነው ሁል ጊዜ። እና ብዙ እርምጃዎች ሄደ። ኢቨን ፖስተር ሁሉ ተሰርቷል። ብር አሰባስበን እስቲ እንላካት። ግን የሆነ ነገር ይፈጠርና ስታክ ያደርጋል። የሆነ ህክምና ተጀምርና ስታክ ያደርጋል። በዛ ላይ እንግዲህ እንደሰማሹ በሽታው አይታወቅም። ሁሌ ቃል ስሜቶች አሏት፣ ህመሞች አሏት። ልክ ሆስፒታል ወስደናት የሆነ ነገር አለ ብለን ስንጠብቅ ምንም የለም። ሁሌ በቃ የሚደንቀኝ የእግዚአብሔር ስራ የሚደንቀኝ እንግዲህ አሁንም ባለፈው ሄደሽ አይተሻል። የኮሪያውን እንግዲህ በጣም ታማለች፣ ምግብ አትወስድም። ነገር ግን ሁሉ ነገሯ የጤነኛ ሰው ነው። ልክ ነው። ሁሉ ጊዜም ስትሄድ ቃልዬ እንደዛ ነው። ሁሉ የሚገርመኝ ነገር እና አሁን የእግዚአብሔር ሰዓት ነው፣ የእግዚአብሔር ጊዜ ነው። በቃ አሁን ቃል ልትጎበኝ፣ የቤተሰብ ሊጎበኝ፣ እኛም ልንጎበኝ፣ እግዚአብሔርን አብረን ልናመሰግን ሰዓቱ ስለሆነ እናንተ በሰዓቱ ነው የመጣችሁት ብዬ ነው ሁሌ የማስበው። እንደኔ አሁን የሚደሰት ሰው የለም። ብዙ ጊዜ አልቅሻለሁ፣ ብዙ ጊዜ እንትን ብያለሁ፣ ብዙ መጥፎ ነገሮችን አሳልፌያለሁ። አሁን ግን ደስ እያለኝ ነው። እውነቴን ነው ኤድ። አሁን ባለፈው ልክ $30,000 ደረሰ ሲባል ሌሊት ላይ ነው ያየሁት እና እንቅልፍ መተኛት ሁሉ አቃተኝ። ደስታው ማለት ነው። በቃ አሁን የሚታየኝ ሁሌ መልካም ነገር ነው። በቃ አዲስ ትልቅ ነገር ቃል ደህና ሆና ቃል ተሽሏት ሁሌ የማስበው ነገር ነው እና ይሆናል ብዬ ደግሞ እግዚአብሔርን አምነዋለሁ። ፕሮግራማችሁን ሳቀርብ ጋሼ ብዙ ሰዎች ተጽናንተዋል ማለት፣ አንዳንድ ጊዜ ችግሮች እያሳየን እንዴት በችግር ሰው ይጽናናል ብለን ልናስብ እንችላለን። ግን የእግዚአብሔር ስራ ብዙ ነው አሰራሩ እና የእናንተን ጽናት እናንተን እግዚአብሔርን መጠበቅ አይተው ብዙ ተጣልቼ ነበር ከእግዚአብሔር ጋር። አንድ ትደውላለኝ 6 ዓመትን ለምን እኔ እድሜ እንበላለሁ ሰው ቤት ብዬ ከእግዚአብሔር ጋር ተጣልቼ ነበረ እና በእንባ ነው ወደ እግዚአብሔር የተመለስኩት። እንዲህ አይነት ምስክርነቶች በጣም ብዙ ከአሜሪካም፣ ከአዲስ አበባም፣ ከኢትዮጵያም። መቼስ ከእግዚአብሔር ጸጋ ውጪ ምንድን ነው እናንተን እንዲጠንካራ እንድትሆኑ ያደረጋችሁ? ለሌሎችም ሰዎች ትምህርት እንዲሰጥ ነው። እሺ። ትልቁ እግዚአብሔር ስሙ የተመሰገነ ይሁን። አሜን። እግዚአብሔር ይመስገን። ይህን ሁሉ ያደረገ ጌታ ነው። በእርግጥ እውነት ነው። እግዚአብሔር ጸጋውን ስላበዛልን መጽናት ችለናል፣ አቅም ማግኘት ችለናል። የጌታ ስም ይባረክ። ነገር ግን የዚህ ሁሉ ምክንያት የጽናታችን ምክንያት ትልቁ ራሷ ልጃችን ቃል ናት። ምክንያቱም ቃል በጣም በጣም ትልቅ ጸጋ ያለባት እግዚአብሔርን የምትፈራ እግዚአብሔርን የምትወድ በጥቂቱም በምንም አቅጣጫ እግዚአብሔርን ለማሳዘን ልቧ የማይደፍር ያለችበትን ሁኔታ የማትመለከት ጌታን ብቻ የምትመለከት ብላቴና ናት። በእውነት እሷ ውስጧ ጠንካራ ስለሆነ ብርቱ ስለሆነ በልጅነት እድሜዋ በወጣትነት እድሜዋ ጓደኞቿ በብዙ አቅጣጫ እንዲና እንዲ ናቸው በሚባልበት ሰዓት እሷ ልቧ ከአምላኳ ጋር በመሆኑ ልቧ ስለማያዝን ስለማይተክዝ ራሷን ስለማታይ ለእኛ መጽናት ሆነልን፣ ለእኛ ብርታት ሆነልን፣ ለእኛ አቅም ሆነልን። አንድም ቀንም እንኳን በሚሆን አሁን ያለችበት ሁኔታ አይታችኋል። ይሄ ብቻ አይደለም። መጨረሻው ላይ አሁን እንደዚህ ሆነች እንጂ በብዙ ክፉ ነገሮች፣ ከባድ ነገሮች
ሞት በመሰሉ ነገሮች ሁሉ አልፋለች። በዚህ ሁሉ ግን አንድም ጊዜ አምላኳን ስታማርር አላየን። አንድም ጊዜ ስትበሳጭ አላየን። አንድም ጊዜ ስታማርር አላየን። አንድም ጊዜ እግዚአብሔር እኔን ለምን ተወኝ ብለ የሚል ቃል ካንደበቷ ሲወጣ በፍጹም ሰምተን አናውቅ። ከዚህ የተነሳ እኛ መቆም ይችላል። ብታማርር ኖሮ ብትበሳጭ ኖሮ ጓደኞች እዚህ ቦታ ደርሰው እኔ ያለሁት እዚህ ጋር የኛል አመት አልጋ ላይ ያልጋ ቁራኛ ሆኜ ቀረው ብትል ኖሮ የኛ ጽናት እዚህ ጋር አይታይም ነበር። የጽናታችን ምክንያት እሷው ራሷ ናት። ይሄው አሁንም እንዳያችኋት አንድም ቃል በዚህ ሁኔታ እንኳን መናገር ባቃታት መብላት ባቃታት አይኗ መከፈት ባቃታበት ጊዜ ባሁን ሰዓትም እንኳን አሁን ባለችበት ሁኔታ መብላት መመገብ ባቃታት ሁኔታም እንኳን እያለች አንድም ጊዜ አማራ አታውቅ። ስለዚህ 13 አመት ማለት ቀላል ነገር አይደለም። 13 አመት አልጋ ላይ መሆን ቀላል ነገር አይደለም። ስለዚህ የጽናታችን መነሻ መሰረት እሷ ናት እንጂ ብታማረር ኖሮ ብትበሳጭ ኖሮ እኛ ምን እንደምንሆን አናውቅ። በምትናገርበትም ሰዓት ቅድም ጓደኛዋ ስትል ነበረ በምትናገርበት ሰዓት ደስተኛ ነበረች። በሽተኛ አትመስልም። ታማሚ አትመስልም። ትጫወታለች፣ ትስቃለች፣ ታጫውተናለች። ከዛ አልፎ ተርፎ አሁን ባለችበት ሁኔታም እንኳን አልፋ ተርፋ የኛን ፊት ነው የምታየው። ከሱ ጠቆሩ ታመሙ ወይም ደግሞ ስለ ሌሎች ስለምታውቃቸው ስለ ቤተሰብ አልጋ ላይ ሆና ትጨነቃለች። ስለ ራሷ ራሷ ላይ የጅበት ጊዜ የለም ብያስባለሁ። እና የጽናታችን መነሻና የጽናታችን ምክንያት እሷ ራሷ ናት። እና እግዚአብሔር የተመሰገነ ይሁን። ይሄም ደግሞ እሷም ከራሷ ያመጣችው አይደለም። እግዚአብሔር አምላኳ የፈጠራት በእሷ ላይ ዓላማና እቅድ ፈቃድ ያለው ክብሩን ሊገልጥ ያስቀምጣት ስለሆነ ጸጋውንም ጭምር ጨምሮ ነው የሰጣትና የእግዚአብሔር ጸጋ በእሷ ላይ እጥፍ ድርብ ስለሆነ ይመስለኛልና እግዚአብሔር የተመሰገነ ይሁን።